አድማጮቻችን እንደምን አላችሁ እንደምን አረፈዳችሁ ይህ ዘወትር እሁድ ከዩኒቨርሲቲ ኦፍ አልበርታ ከሚገኘው ስቱዲያችን ወይም ጊዜያዊ ስቱዲያችን ይዘንላችሁ የምንቀርበው የኢትዮጵያ ድምጽ በኤድመንተን የተሰኘው የሬዲዮ ፕሮግራማችን ነው እንደምን አላችሁ እንደምን አረፈዳችሁ በድጋሚ ቆይታችሁን ከኛ ጋር አድርጉ እንላለን የዛሬ ፕሮግራም አስተናጋጃችሁ እኔ አብይ ሲሆን አብሮ ኮሆስት የሚያደርገው ግርማ ታምሬ ከጎኔ ይገኛል በፌስቡክና በቴክስት ሜሴጆች ማስተዋቂያ ለ አቆይም ለማድረስ እንደሞከርኩት በቃሌ መሰረት እጂ ከምን ለምትሉኝ ሰዎች ስነ ጽሁፍ ግጥም ቀልዶች እንዲሁም የናንተው ፌቨሪት ፕሮግራም የሳይንስ ፕሮግራማችን ይዘንላችሁ እንቀርባለን ለዛሬ ፕሮግራማችንን አንድ 4-5 ደቂቃ ስቱዲዮ ክፍት ሆኖ ስላገኘ ነው ቀደም ብለን ጀምረናል ሆፕፉሊ በጋበዝናችሁ የአብርሃም ገብረመድን ሐመልማሎ የተሰኘ ጣዕመ ዜማ እንደተዝናናችሁ ተስፋ እናደርጋለን አሁን ወደሚቀጥለው ፕሮግራሜ ቀጥላለሁ ያም የስነ ጽሁፍ ወይም ሊትሬቸር ፕሮግራም ይሆናል እነሆ ተከታተሉኝ ጽሁፉ የበውቀቱ ስዩም ሲሆን ምክር እስከ መቃብር ከአልፎያጁ ማስተዋሻ የተቀነጨበ ክፍል 2 በውቀቱ ስዩም እንደምነሸገር የከሰመው ወንዝሽ የከሰመው ወዝሽ የሚታየው ነጥፎ እንደምነው ጣፎ እንዴት ነው ቀበና እስቲ ድንጋይ ላጥምድ መረብ ለጣልና ይላል በነገራችን ላይ በአዲስ አበባ የሚገኙ ካፌዎችና ምግብ ቤቶች ኒውዮርክ ዴንቨር ወዘተረፈ ተብለው የሚጠሩትን ያክል በአውሮፓና በአሜሪካ ያሉ ሬስቶራንቶች ደግሞ ዱከም 4 ኪሎ ፒያሳ በሚል ተሰይመዋል የዚህ ምክንያቱ ምንድነው አዲስ አበባ ስትኖር ውጪ ናፍቀሃል ውጪ ስትኖር ደግሞ አገር ቤት ናፍቀሃል መኖር ማለት የማይበርድ ናፍቆት ማለት ይሆን መልመድ ይቅደም ናፍቆት ይውደም ያለምንም ደም ፌንተን መንገድ ዳር ከሚገኙ ያበሻ ሬስቶራንቶች ባንዱ ተኬ ከተባለው የቀድሞ የብሔራዊ ቡድናችን በረኛ ጋር አመሸው ሊጋብዘኝ ዝግጁ እንደሆነ ሲነግረኝ አንድ ሽሮና አንድ ያሳዱለት ቢመጣልኝ ደስ ይለኛል አልኩ ራሴን ያከኩ ይሄ ሁሉ ምግብ ምን ይሰራልሃል ገና ለገና አገር ቤት የምግብ ጥረት ስላለ ለወር የሚበቃን ያህል በልተልቴር ነው ምግቡ ሲመጣ ተኬ ካሳዱለቴ አንድ ጉርሻ ጎረሰና አላምጦ ግንባሩን ከሰከሰ እንዴት ነው ስልጠየኩት ያባቴን አውራጣት ይላል ጉደኛ ነህ ያባቴን አውራጣት በልተ ታቃለህ ምን መሰለ ልጅ ያለው ማታ ማታ ያባቴ ንግር ማጠብ ነበርብኝ ትዝ ይለኛል ያባቴ ግር በጣም ቀጭን ተመሆኑ በላይ ሲበዛ ጸጉራም ነው እግሬን ጠብልኝ ከመለኝ ልቅ እግሬና በጥርልኝ ቢለኝ ይሻል ነበር ወንድ ልጅ ሲወለድ ከነቃጭሉ ዱብ አለ ይባል የለ ፋዘር ደግሞ ከነገምባሌው ነው ዱብ ያለው እና እግሩና ጥቤ ሲጨርስ አውራጣቱን ያስመኝ ነበር ያውራጣቱ ጣም እስታሁን ምላሴ ላይ አልጠፋም አውራጣቱ ይህንዱለት ይላል አሁን ሳስበው አባቴ ምን አባቱ ቆርጦት እንደዛ እንደሚያደርግ አይገባኝም እግር የሚስም ባሪያ የመግዛት አቅም ስላልነበረው እኛን ልጆቹን እንዲህ ያስመን ነበር አየህ ልጅ ማለት እግዚአብሔር ለወላጅ የፈነገረው ባሪያ ማለት ነው በልተን ስንጨርስ ሊመክረኝ ተዘጋጀ ወደ ኢትዮጵያ የሚያስመልስ ነገር ምንድነው ያገር ፍቅር ቲያትር ቤቱን ነው አረስሜቱ ተኬ በመልሴ በጣም ሳቀ ምን አሳቀ አገሬ ገብቼ ከልማቱም ከግማቱም ብሳተፍ አይሻልም አልኩት በቁርጠኝነት እንደወንድም ልምከርህ እዚህ ብትቀር ይሻልሃል ደሞዝ ይመስል ውሃ በወራ እንዴ የሚመጣበት አገር ምኑ ይፈቀራል መብራቱ ሴታል እዚህ አሜሪካ በየቤቱ ደጅ ላይ የሚቆመው ክሪስማስ ትሪ ከአዲስ አበባ የተሻለ ያበራል ኢትዮጵያ ውስጥ ካምፖል ይልቅ ብርሌ ብዙ ስራ ይሰራል
የሰለጠነው ዓለም ጨረቃ ላይ ከተማ ለመገንባት ሲራኮት እኛ በጨረቃ ብርሃን ራትን በላለን። በዚያ ላይ የለማኝና የጎዳና ተዳዳሪው ብዛት አይዘገንንም? እዚህም እኮ ለማኝ አለ አልኩ። የሀገራችንን መናጢ ለማኝ ከአሜሪካ ለማኝ ጋር ስታወዳድረው ሸም አይሰማህም? የዚህ ሀገር ለማኝ እንደምታየው አለቅጥ ወፍራም ሲሆን የሚለምነው ለጅም ነው። ባለፈው ቬጋስ ሄጄ ያየሁት ለማኝ ምን ይያለ እንደሚለምን ታውቃለህ? ምን አለ? ወንድሞቼ ለዛሬ ሌሊት ሸሌ የምገዛበት ፍራንክ ስለቸገረ ይጣልጣል አርጉልኝ። ስስቅለት ጊዜ ቀጠለ። በዛ ላይ አገሩ ውጥረት ነግሷል። አዲስ አበባ ውስጥ የሚታየው መፈክር ይዞ የሚሮጥ ወጣትና ቆመጥ ይዞ የሚያባርር ፖሊስ ብቻ ነው። አንተም ገና ኤርፖርት እንደደረስክ ነው መሮጥ የምትጀምረው። ከምርጫ ጋር በተያያዘ ብዙ ጣጣ ይኖራል። አደራ ገዥውን ፓርቲም ሆነ ጎምዥውን ፓርቲ እንዳትመርጥ። ዝም ብለህ በኤፍኤም ደውለህ ለፍቅረኛ ዘፈን ምረጥ። ፌር የሆነ ምርጫ ያለው ዛ ይመስለኛል። አይ ሆፕ የጥላውን ገሰሰን ዘፈን ስትመርጥ የጥላውን ጉግሳን የሚጋብዙ ዲጄዎች እንዳልተቀጠሩ ተስፋ አለኝ። በፈገግታ ማዳመጥ ቀጠልኩ። የሀገራችንን ብቸኛ ጸጋዋ አየሯ ነበረ። አሁን እሱም እየተበላሸ ነው አሉ። በእኛ ጊዜ ፀሐይ አመለልስልስ ነበረች። አሁን ሙቀቱ አይጣል ነው። ፀሐይ በጣም ከማቃጠሏ የተነሳ የአዲስ አበባ ሴቶች እንጀራ የሚጋግሩት ጃንጥላቸው ላይ ነው ሲባል ሰምቻለሁ። እንዲያውም አንዳንዴ ሳስበው የሰማይ ኮርኒስ የተቀደደው በኢትዮጵያ አቅጣጫ ሳይሆን አይቀርም። ድሮ ሽማግሌ አያትህ እንዲመርቅ ከፈለክ የማለዳ ፀሐይ ስር ወስደህ ታሰጠዋለህ። ዛሬ የማለዳ ፀሐይ ስር ብታሰጠው ይረግመሃል። ምን ነው ልጄ አልሞት አልኩህ? እንዲህ እንደንፋሎት ዳቦ በገዛ ላቤ ከምትጠብሰኝ በግልጥ እንደ ደመራ ለምን በአደባባይ አታነደኝ? አይ አይ ርጉም ሁን ዘርህ ይማረክ፣ ቤትህ በቡልዶዘር ይፍረስ፣ ርስትህን ህንድ ይውረሰው፣ ሎተሪን አንተ ቁረጠው፣ እጣውን ግን ለጠላትህ ይድረሰው ብሎ ይረግመሃል። አበቃው። ግርማ እንዴት አየው? ቆንጆ ደስ ይላል። ቃል በገባነው መሰረት ቀልዶች ነገርም ፖትሪም እናቀርባለን ብለናልና ከቀልዱ እናስቀድም ወይስ ከግጥሙ እናስቀድም? እናስቀድም። ቀልዱን ጣል አድርግ። ቀልድ ጣል እናድርግ። እሺ። ይሄ ቀልድ የአሌክስ አብርሃም የፌስቡክ ግድግዳ ላይ ያገኘሁት ነው። ቆይቷል ፕሪንት ካደረኩት እንደሚከተለው አቀርባለሁ። ርዕሱ ለፈጸመው ደባ ለሰራውም ግፉ እናትክን በሉልኝ በዚያ የምታልፉ ይላል። ጉዳዩን ባንድ የቆየና ሁላችሁም በመጣቁት ቀልድን ጀምረው። ሰውየው ተሰደብኩ ብሎ ዳኛ ፊት ይቀርባል። እናም ዳኛ ከሳሽን ይጠይቁታል። ተሰደብኩ ብለሃል? እንዴታ ጌታዬ፣ በሰው ፊት እንዳልሸጥ እንዳልለወጥ አርጎ ነው የሰደበኝ። ከእኔም አልፎ እምዬን እናቴን ምን ብሎ ሰደበ? አይ ጌታዬ፣ ምን ያላለኝ አለ? ሌላው ሌላውን ግድ የለም እችለዋለሁ፣ ግን እናትክን አለኝ ጌታዬ። ባሳደገች እንዴት እናት ትሰደብ ጌታው? እንዴት እንዴት? ዳኛው ጉዳዩን መርምረው ውሳኔ አሳለፉ። በወንጀለኛ መቅጫ ሕጋችን እናትክን አያስከስስም ሲሉ ለከሳሽ ቁርጡን ነገሩት። ከሳሽ በጣም ስለተበሳጨ ዳኛውን በግርምት እየተመለከተ ለማረጋገጥ ያሉትን ደገመው። ክቡር ዳኛ፣ እናትክን አያስከስስም ነው ያሉ? አዎ እናትክን አያስከስስም። በጣም ጥሩ። እንግዲያውስ ክቡር የመሃል ዳኛ እናቶትን፣ ክቡር የቀኝ ዳኛ እናቶትን፣ የግራውም እናትክን አቃቤ ሕግ ሲል ሁሉንም በስድብ አጥረግርጓቸው ወጣሉ። ታዲያ ዛሬ የሰማሁት ዜና ነው ይህን የሚያስታውሰኝ። በቅርቡ
አገር ሰላም ብለው በአሜሪካ ውስጥ በአንድ የገበያ አዳራሽ ዞር ዞር ሲሉ የስድብና የዘለፋ ውርጅብኝ የደረሰባቸው ክቡር ሚኒስትራችን አቶ ሬድዋን ሁሴን ተሳዳቢው ላይ የመሰረቱት ክስ ውድቅ ሆነ የሚል ዜና ፌስቡክ ላይ በሰፊው ተሰራጭቶ እያየን ነው። እንዴት ነው ነገሩ? በቃ እዚች አሜሪካ የምትባል ሀገር ፍትህ የለም ማለት ነው? ሌላው ቢቀር የተሳደቡትን አስረው የ14 ቀን ቀጠሮ መስጠት ማንን ገደለ? ቆይ ግን አሜሪካ ውስጥ እናት ግን አያስከስስም ማለት ነው? እሺ ስድቡንስ እንችለዋለን፣ መቼስ ምን ይደረግ። ግን የገበያ አዳራሹ አንድ ደንበኛ በዛ መንገድ እንዳይገበያዩ መረበሻቸው አያስከስስም? በቃ እናት ግን አያስከስስም ብለዋል አይደል? እንግዲያውስ ጉዳዩን ለተመለከተው ፍርድ ቤት፣ ለዳኛውም፣ ለአሜሪካ ሕግ አውጪ፣ ሕግ አስፈጻሚ፣ ሕግ ተርጓሚም፣ ለኦባማም ጭምር ይህን የኃይሉ ገሞራውን ወይም የኃይሉ ገብረ ዮሐንስ ግጥም አድርሱልኝ አደራ። ለፈጸመው ደባ ለሰራውም ግፉ እናት ግን በሉልኝ በዚያ የምታልፉ። ምን እናድርግ? እንቀጥል ወይስ ሙዚቃ እንጋብዝ? አንድ ሙዚቃ አድርገን እንጋብዝ። እሺ ሙዚቃ ጋብዘን እንመለሳለን። አድማጮቻችን ሙዚቃውን እንሆ። Love
So here's how we would do it if we were a professional wrestler. Hey there, brother. Why don't you snap? Yeah, you can like us on Facebook or follow us at CJSR on Twitter. But we were trying to figure out different ways of letting you know. So here's how we would do it if we were a professional wrestler. Hey there, brother. Why don't you snap or something that really puts a kink in your leotard? CJSR versus Facebook versus Twitter. Hashtag team matches, no poking allowed. It's me, CJSR, and I'll give you a people status. Like my Facebook to catch all the raw action. CJSR on social media. አድማጮቻችን ተመልሰን መተናል በጋበዝናችሁ የዩኒ በላይ ጣመዜማ እንደተዝናናችሁ ተስፋ እናደርጋለን። በመቀጠል ደግሞ ቃል በገባ ነው መሰረት የተናገሩት ከሚጠፋ የወለዱት ቢጠፋ ነው ይባሉ ግርማ የገዝት BMW ቢሰረቅ እህ የዘመኑ አዲሱ ወራለም ለማንኛውም ቃላችንን ለማክበር ስንል ባስተዋወቅ ነው መሰረት ፖትሪ ምናገጥ እናቀርባለን ግጥም ስላልን እስቲ ከግጥም አንድ ጀባ እንበላችሁ ሶሻል ሚዲያ ላይ ያገኘሁት ደራሲው አልተጻፈም ወይ ልባላልኩ ይሆናል ምናልባት የአበረ አያሌው ሊሆን ይችላል ብዬ ገምታለሁ ለማንኛውም እንሆ የነገውን ያየር ትንበያ ከመጣሽ የቢቢሲ ዜና እንዲዘገበልሽ ይላል እውነተኛ ከሆነ የሷ ነገ መምጣት መሃል አዲስ አበባን ፀሐይ ነው የሚሞቃት ለስለስ ያለ ነፋስ ለስለስ ያለ ፀሐይ ፈገግ ያለች ጮራ ልክ እንደሷ ፀባይ ሰሜን አዲስ አበባ ደቡብ መዳረሻ ምዕራብ ጀምሮ ምስራቅ መጨረሻ ብራ ነው የሚሆን እስከ ነገ ማምሻ ነገር ግን ከቀረች አዲስ አበባ ዝናብ ሸገር ጨለማ ነው ይሄ የቢቢሲ ያየር ትንበያ ነው ለ የነገውን ያየር ትንበያ ከመጣሽ የኢቢሲ ዜና እንዲዘገበልሽ ሁነተኛ ከሆነ የሷ ነገ መምጣት መሃል አዲስ አበባን ዝናብ ነው የሚወቃት መብረቅ ነጎድጓድ ነው በረዶ ያዘለ የአዲስ አበባ ሰማይ ልክ እንደሷ ያለ ነገር ግን ከቀረች አዲስ አበባ ፀሐይ ሸገር ብራቀን ነው ይሄ የኢቢሲ ያየር ትንበያ ነው ሐመሩሃ አንቺ የኔ ፀሐይ አንቺ የኔ ደመና የትኛውን ልመን የትኛውን ዜና ዛሬ ተቸገርኩኝ ነገ ካንቺ ሆና ይላል ይሄን ይመስላል ምናልባት አንድ ኮሜዲ አዘል ጽሁፍ አንድ ሁለት አጫጭር የአሌክስ አብርሃምን እናከልበትና ወደሚቀጥለው ወደ ሳይንስ ፕሮግራማችን ብንሄድ ምን ይመስላል ግን ማለት ጥሩ ኦኬ በነገራችን ላይ እነዚህ ሁለት አጠር ያሉ ጽሁፎች የጥምቀት አካባቢ የተጻፉ ጽሁፎች ናቸውና ጥምቀትን ሪፍሌክት የሚያደርጉ ናቸው በየሳምንቱ ፕሮግራም ስለሌለኝ ይኖ ጥምቀት ለምሳሌ ዛሬ ቢሆንና ዛሬ ነው ፕሮግራም ካልሆነ ይኖ ዛሬ ላቀርበው አልችልምና የሌላ ጊዜ ተራዬ ሲደርሰኝ ጠብቄ ስለማቀርበው ቢያልፍም ዋናው ቀልዱ ነውና ተከታተሉ እንላለን እስቲ ትላንትን ቀንጨብ ቀንጨብ እናድርገው አሌክስ አብርሃም ቀን ጥምቀት ላይ እናቶች እየዘመሩ ነው አቤት ድምጻቸው ሲያምር በዛ ላይ ለምነታቸው ለባህላቸው ያላቸው ቀናይነት
ከሲሲ ፓራራው አጠገብ ነው እንግዲህ ሰብሰብ ብለው የሚዘምሩት። አወራራጇ ሴትዮ እንዲህ አሉ፣ ተቀባዮቹም ተቀበሏቸው። አንበሶቹ ከነነብሮች ናቸው ያቡዬ ናቸው ናቸው ያቡዬ ናቸው ናቸው ያቡዬ ናቸው። ቀጥ ብዬ ስመለከት ከናቶቹ በላይ ከፍ ብሎ ምን ተሰቅሏል? ሜታቢራ ለአንበሶቹ የሚል ኳስ ሜዳ የሚያህል ቢልቦርድ፣ ወዲያ አለፍ ብሎ አንበሳ ባንክ፣ ወዲህ ጥግ አንበሳ ቢራ እየመጣ ነው። እዛ ጋር ደግሞ አንድ ታዋቂ አርቲስት ፈገግ ብሎ በእጁ አንበሳ ጫማ እንደያዘ እና ሎሚ ለወረውርባት ከጅዬ ወግ የጀመርኳት ልጅ ከተዋወቅን በኋላ ወረውረዋለሁ፣ ከወረወሩ በኋላ ምን ነው በቀረብኝ ከማለት ብዬ የት ነው የምትማሪው ስላት፣ አንበሳ ኮሌጅ አለችኝ ኮስተር ብላ። አደን ነው እንዴ የምትማሪው? አልሳቀችልኝም። አትሳቃ። የፊቷ መጨፍገግና መኮማተር ከትናንት ጀምሮ የተወረወረላትን ሎሚ ስትመጥ ያደረች ነበር የሚያስመስላል። የራሷ ጉዳይ፣ ለዚች ማን ሎሚ ይወረውራል? እንደውም ከዛሬ ፍቅረኛ ሎሚውን በመጠው ይሻላል። አስሩ የሎሚ ጤና በረከቶች የሚል መጽሐፍ ላይ ሎሚ መምጠጥ እንጂ ሎሚ መወርወር ለጤና የሚፈይደው ምንም ነገር እንደሌለ ተጽፏል። ማንበብ ሙሉ ሰው ያደርጋል ይላል። ሁለተኛውም እንዲሁ ከጥምቀት ጋር የተያዘ ነው። አጭር ነች እቺ በጣም። መቼስ ሰው መመኘት አቻውን መሻት ተፈጥሯዊ ነውና ሎሚ ውርወራው ለተቀደሰ ፍቅር ይሁን እያልኩ እንደ ጥሌ ጥንቅሹ በሎሚ ውርወራው ላይ ስህተት እንዳትፈጽሙ አስጠነቅቃለሁ ይላል። ጥሌ ጥንቅሹ የኛ ሰፈር ልጅ ነው። የዛሬ 2 ዓመት አካባቢ አነጣጥሮ ወደ አንዲት ቆንጆ አሎሎ የሚያል ሎሚ ወረወረ። ጓ ወይኔ ልቤን ብለው ከቆንጆዋ ጎን የነበሩት ባልቴት ቁጭ አሉ። ይህስ ባል ከፋ። እማማ እያቃሰቱ ተነሱና ወደ ጥሌ እየተመለከቱ ምን አሉ? ተመስገን፣ በዚህ ዕድሜም ጎረምሳ ሎሚ የሚያስወረውር ውበት ለሰጠኝ ፈጣሪ። ይህንን ይመስላል። ግርማ ምናልባት የሁለተኛውን ወደሚቀጥለው ፕሮግራም ከመሄዳችን በፊት አንድ ማስታወቂያ እናሰማና ምናልባት ሙዚቃ ጋብዘን ወደሚቀጥለው የሳይንስ ፕሮግራማችን እንሄዳለን። I'm Ina. And I'm James. What exactly was that commotion you were causing on Wednesday between the hours of 6 and 7 p.m.? Great African music, old and new, popular and obscure. So you admit it. I've got you dead to rights. Case closed. Yep. Looks like we found the perps behind. What's the Africa? For the best African music from the continent and the diaspora. From 6 to 7. Wednesday evenings on CJSR. Thank you.
አድማጮቻችን መጣን ከመግቢያው ሰግመንት እንደምትረዱት የሳይንስ ፕሮግራማችን አሁን መጀመራችን ያሳብቅብናል ለማንኛውም ፕሮግራማችንን ጀመርን ይሄንን የዛሬውን ፕሮግራማችንን ከመጀመራችን በፊት ከአድማጭ የደረሰን አንድ ምንድነው ኮሜንት ነገር አለን ያንን እናስቀድምና ወደ ሳይንስ ፕሮግራማችን እንሄዳለን የሁል ጊዜ አድማጫችን አብነት ሽጥላ ያለፈው ሁለት ሳምንት ተዘራና እኔ የኢትዮጵያ ስፔስ ሳይንስ ፕሮጀክትን ወይም የህዋ ሳይንስ ጥናትን በተመለከተ ያሉትን ዴቨሎፕመንቶች ዳይግረስ ለማድረግ ወይም ወደ ኋላ ሄደን ለማየት ሞክረን ነበር። ባጭሩ ተዘራ እኔን ኢንተርቪው አድርጎኝ ነበረ እና ከነበረው የሰዓት ጥረት በተነሳ ብዙ ነገሮችን በፍጥነት ለማለትና በፍጥነት ለመሄድ በመገደዳችን አባካችሁ የሌላ ጊዜ ቀስ ቀስ ይያላችሁ በሚገባን መልኩ እንደው ቀስ ቀስ ይያደረጋችሁ በደንብ ሽት ይያደረጋችሁ ያችሁ ያንዳንዱ ነገር በታስተምሩን በታስረዱን ተብለናል አስተያየቱን እጅግ በጣም ተቀበለናል እና መሰግናለን አድማጫችን አብነት ይሄንን ካል በኋላ የሌላ ጊዜ ያንተን ጥያቄ ቀስ ይያልን ያንኑ ፕሮግራም ሙሉውን ሰግመንት ባይ ሰግመንት በተለያዩ ፕሮግራሞች እናቀርበው ይሆናል ለዛሬው ግን እኔና ግርማ ባለፈው ከሻይ ቤት በተሰራ ሃይጃክ ተደርገን ከመጣን በኋላ የጀመርነው የሳይንስ ፕሮግራም ነበረ ሳይንስ በ ancient greek hellenistic greek እና ከዛ በፊት በፕሪሶክራቲክ ከነ ሶክራተስ ጊዜ በፊት ሁሉ እንዴት ተጀመረና ዛሬ ወዳለንበት የ21st century miracle ወደሚመስል ነገር እንዴት ደረሰን የሚለውን ለመዳሰስ ጉዞ ጀመረን ነበርና በዛ ነው የምንቀጥለው ዛሬ ስለዚህ የዛሬውን ፕሮግራም ወዝ ለመስጠት ያህል እስቲ እንዲ ብለን እንጀምር እኔ እንዲ ለማለት ወዳለሁ በ17ኛው ክፍለ ዘመን አይዛክ ኒውተን እንግሊዛዊው ማለት ነው ሰር አይዛክ ኒውተን አንድ ቀን ወደ you know መንገድ ያደረገ ይላል ሌጀንድ ሃዝ ኢት ላይክ this ትክክለኛው የትኛው እንደሆነ አይታወቅም አንዳንዴ ደግሞ አፕል ዛፍ ስር ቁጭ ብሎም ይባላል የአፕል ፍሬ ከዛፍ ላይ ስትወድቃየ ከዛ በኋላ አፕሉን ቀና ብሎ ወደ ላይ አፕሉን ዛፍ በሚያይበት ጊዜ በዛ ሞመንት ጨረቃንም ላይ ሰማይ ላይ አያያት እና ዌል አፕሉ ወደ መሬት እንዲወድቅ ከሆነ ጨረቃስ ምናልባት እየወደቀች ይሆን እንዴ ብሎ ጠየቀ ይላል the answer was true ጨረቃም ሁልጊዜ ትወድቃለች ነገር ግን ለምንድነው ምናልባት መሬት ላይ ማትወድቀው የሚለውን ቀጥለን ለማየት እንችላለን ኢንትረስት ካደረጋችሁ ነገር ግን ለማንኛውም መልሱ የስ ነበር ይሄንን ምሳሌ ለማምጣት የተገደድኩበት ምክንያት ምንድነው ይህ ሰው ያንን ጥያቄ ለመጠየቅ በመድፈሩ ማለት ነው ወይም ያን ጥያቄ በመጠየቁና ለዛ ጥያቄው መልስ በማግኘቱ ምክንያት ዛሬ ምናቃቸው ማንኛውም ሞደርን ኢንዱስትሪዎች ማሽኖች ኢንዱስትሪዎች አውሮፕላኖች ስፔስ ሮኬቶች ካኖኖች የጦር መሳሪያዎች ሁሉ ነገር ብዙ ምናቃቸው ነገሮች በሙሉ በዚህ ፕሪንሲፕል ነው የሚሰሩት ያ ሰው ይሄንን ከሬጅስ የሆነ ጥያቄ ለመጠየቅ ባይደፍር ኖሮ ዛሬ ላይ ደርሰን 21st century ላይ ዛሬ ፎር ግራንትድ ይወሰርናቸውን የቴክኖሎጂካል ዴቨሎፕመንቶች እና ስፒኖፎች ዛሬ በእጃችን ያሉትን ሁሉ ነገሮች ፎር ግራንትድ ይወሰርናቸውን ነገሮች ማግኘት አንችልም ነበር አንድ ብጨምርበት ማይክል ፋራዳይ መብረቅ ሰማይ ላይ እንዴት ስፓርክ እንደሚፈጠር ነጎድጓድ እንዴት እንደሚፈጠር እሳቱን ብልጭታውን ካየ በኋላ ማግኔትን በማግኔቲክ ፊልድ ወይም ማግኔት ያለበት አካባቢ ላይ የሚንቀሳቀስ ከብረት የተሰራ ሽቦ ወይም ሉፕ ወይም ኮይል በማንቀሳቀስ ከሽቦ ጋር የተያያዘ አምፖል መብራት ወይም ኤሌክትሪሲቲ መስጠት እንደሚችል ለመማር ቻለ። ይህ ሰውዬ ይዛን ጊዜ ያደረገው ኮንትሪቢዩሽን ተከትሎ ዛሬ ዓለማችን በሙሉ ኤሌክትሪሲቲ እንዲኖራት ኮምፒውተሮች እንዲሰሩ ቺፖች እንዲሰሩ ሲቪላይዝድ እንድንሆን ሞባይሉ ቴሌፎኑ ሁሉ ነገር እነዚህ ሁሉ ነገሮች ቴሌቪዥን ሬዲዮ ምንላቸው ሁሉ ነገሮች የነዛ ዲስከቨሪዎች ከነዛ ዲስከቨሪዎች የተነሱ ወይም የተገኙ ናቸውና ሁለቱ እነዚህ ሰዎች እነዚህን መሰረታዊ ጥያቄዎች ባያነሱ ኖሮ ዛሬ የትበነበርን እንደዚህ ከረጀስ የሆኑ ሰዎች ደፍረው ዶግማቲክ ከነበረ ወይም ሁልጊዜ
በእምነት አካባቢ ጥያቄ አትጠይቅ አትመራመር የሚባሉ የመሳሰሉ ነገሮች በየትኛው እምነቶች አካባቢዎች አሉ። እነዛን ጥያቄዎች ትተው ከሬጂየስ ሆነው እንዲህ አይነት ጥያቄዎችን ለምን ተፈጠሩ ለምን እንዲህ አይነት ነገር ይሆናል ብለው መልስ ለማግኘት በመድፈራቸው ዛሬ ላለንበት ስልጣኔ ደርሰናል ለማለት ነው። ስለዚህ ልክ ዛሬ ላይ እንዴት ደረስን የሚለውን ባለፈው ጀምረን ነበር። አዮኒያ ከምትባል የግሪክ ግዛት ቅኝ ግዛት ውስጥ ሜሊተስ የምትባል ከተማ ነበረች። እዛ ውስጥ ቴልስ የተባለ ሰውዬ የፀሐይ ግርዶሽን በተመለከተ የነበረውን ኦብዘርቬሽን ከተረዳ በኋላ እነዛ ሁሉ ነገሮች ዝም ብለው ራንደምሊ የሚሆኑ ነገሮች ሳይሆኑ ነገር ግን በተፈጥሮ ናቹራል ህጎች የሚሆኑ የሚከሰቱ ነገሮች መሆናቸው ፓተርን እንዳላቸው እንደሚደጋገሙ እነዛ የሚደጋገሙበት ሳይንስ በሂሳብ ቀመር ሁሉ ሊገለጽ እንደሚችል እነዚህ ነገሮች ተከትሎ ነው እንግዲህ ሳይንሱ ወይም የዛሬው ሞደርን ሳይንስ ምን ነው ነገር ከግሪክ ሀገር ያደገ የመጣው ለማለት ነውና በዚሁ ልቀጥል ወይስ ግርማ የምታከለው ነገር ይኖራል? No, ማክሎንኳ ይበልጥ ለማስመር መፈልገው የሳይንስ እድገት ዋናው ለምን ብሎ መጠየቅ ኢንኩዚቲቭ ማይንድ የሚሉት ያን ከሌላ ላይት የሚያደርገው እና ከግሪኩ የገለጽከው በርግጥ ከዛ በፊትም ኢራቅ ውስጥ መስፍታማ አካባቢ ቻይና ውስጥም የአስትሮኖሚ ስነዋ ጥናቶች ነበሩ ሃይማኖት ያውን ቅርጽ ከመያዙ በፊት ማለት ነው። እና የሶዶጆች ታሪክን አመጣጥ ስንመለከተው የሳይንስ እድገት ከግሪክ በፊትም በተለያዩ ዓለማችን ክፍሎች ነበሩ። ባቢሎን፣ ኢጅፕት የመሳሰሉ ቦታዎች ያ ኢጅፕት አሁን የፒራሚዱ እስከ 3400 ዓመት ነው። የኢትዮጵያንም የፍልስፍና ታሪክ እንደው ያንል የተጻፈ መጽሐፍም ባይኖር አንዳንዶቹን እንደማስተውሰው የሚጠይቁ ፍልስፎች ነው በኢትዮጵያ ውስጥ። እንደውም አንድ እንደ ተረት ተደጋግሞ የሚነገር ሁለት ነገሮች አሉ ለመግለጽ። አንደኛው ገንዘብ ካለ በሰማይ መንገድ አለ። ይሄ ከ2350 ነገር የነበረ ነው። አንደኛው ጽድቅን ሲያመለክት፣ ሌላው ቴክኖሎጂ ነው፣ የአውሮፕላን ጉዞን ነው። ሌላ አይ ቲንክ አይ ቤክ ቱ ዲፈር በዚህኛው መጽሁተህ መንግስተ ሰማያት ተገባለህ ለማለት እንጂ አይ ቲንክ የአውሮፕላን ኮንሴፕት የዛ ጊዜ ነበር አይመስለኝም። ቱ ቢ ሆነስት ትረስት ሚ አለ በሰማይ መንገድ አለ። ምንድነው ገንዘብ ካለ ሁሉ እጭ እንደሚቻል የማይቻለው ነገር እንደሚቻለው አውሮፕላን ትበራለህ ሳይሆን እንደሚቻል ለማመላከት ነው። ግን የዛን ጊዜ አናስበው ይሆናል ብዬ ለማለት ይከብዳል። እኔ ግን ጽድቁን ይመስለኛል በመመጽወት ደና ግድል በወቅቱ እንዴት እንደተጻፈን እንዴት እንደተባለ ይዛ አካባቢ መረጃዎችን ብናይ ለማልት የፈለጉትን ገልጻለ። ሌላ አንድ ገልጾ ምሳሌ ምንድነው ጽድቅና ኩነኔ ቢኖርም ባይኖርም ከከፋት ደግነት ሳይሻል አይቀርም። ይሄ ኢንኩዚቲቭ የሆነ አባባለው whether ጽድቅ ኖር አልኖር ደግ መሆን ይሻላል ነው። አሁን ይሄ ጥያቄ ነው እንዲስናየው ቀላል ይመስላል ግን ፍልስፍናን የተመረኮዘ ጥያቄ ነው ማሳያ ነው። እና ሰዎች እንደመረካከታቸው ልጅ ይችላል ልክ አሁን አንተ እንዳልከው ስለ አውሮፕላን አስበው አይደለም። እንደም ግብጽ ውስጥ በአየር መሄድ በውሃ በማሬት ሳምፕል አሻንጉሊት አግኝተዋል። ያ ከአምስት ሺህ ዓመት በፊት አካባቢ ነበረ ነው። ያ አሁን አልተሰራም። እንግዲህ የጥንቱን ታሪክ ወይም ስልጣኔ ነበር ጠፋ የሚለውን ወደ ምርምር እንተዋለን እና ክፍት ስተው እዚህ ላይ እና ወደ አንተ ለመልስ እንኳን ማለት ኢትዮጵያ በድሮ ጊዜ ለነ ግሪክ አይነት ለነ ኢጅፕት አይነት ለነ ባቢሎን አይነት ኮንትሪቢዩሽን አድርጋ ቢሆን ማለት ደስ ይለኝ ነበር እንዳን ኢትዮጵያዊ። ነገር ግን ራሳችንን ኮምፎርት ለማድረግና ያልሆነ አዲስ ታሪክ እንትን ብለን እንትን ከማለት ይልቅ ያን ያደረከው ማለት ሳይሆን ብዙ ሰው እንዴት አይስማማ ምናምን ሊለ ያ በመንፈሳዊው ትምህርት ፍልስፍና ምናምን ቃል እግዚአብሔር ምናምን በሚባለው ፍልስፍናዎች የመንፈሳዊ ፍልስፍናዎች ሊኖሩ ይችላሉ። በዚህ በሴኩላር ወርልድ በአለማዊው የምርምር የሳይንስ እንትን ግን ያደረግነው ኮንትሪቢዩሽን ቢኖር ደስ ይለኝ ነበር እንዳን ኢትዮጵያ። አንድ ልትከስል እሺ የአሁን የኮምፒውተር አልጎሪትም ወይም ደግሞ ይሄ 1-0 የሚለው በኢትዮጵያ ሂሳብ ስሌት ድሮ ባቄ ላይ ያስቀምጡ የሚቆጥሩት ከአሁኑ ሎጋሪትም ሲስተም ጋር እኩል ነበር። እንደውም አንቅርብ ጊዜ ናየሁት የኢትዮጵያ የጥንት ሂሳብ ከሞደርን ኮምፒውተር ጋር አንድ አይነት ነበር። አዚፍ አድጎ ለዓለም አያቅርቡት እንጂ እንደነበር ነው አንዳንድ ነገር። ኤኒዌይ ብዙም
ማቅረብ ለመረጃዎች ያሉ አልፎ አልፎ bits and pieces here and there I think okay ሊሆን ይችላል ግን again beyond the sea ነበር 0 የሚለው ቁጥር እንኳን የተገኘው ከኢንዲያንስ ነው ኔጌቲቭ ነምበሮችና ስለ ፖዚቲቭ ነምበሮች የትም ቦታ ነበሩ ኔጌቲቭ ነምበሮች ዴፕትን ይሄ ኪሳራን ማጣትን ለመግለጽ አሁንም ኢንዲያኖች የፈጠሯቸው ነገሮች ናቸውና I think credit መገኘት ካለበት እንደዛ ይመስለኛል I think ብዙ ሰው ላይ ስማማ ይችላል ግን you know comfort እንዲያደርገን ብለን ያልሆነ ነገር እንት ማለት ያለብን አይመስል ለማንኛውም ማለት እንዲህ አይነት ተመሳሳይ ፍልስፍናዎች የሳይንቲፊክ አመለካከቱን ቀብረው ለማስቀረት የቻሉበት አቋሁንም ነበር ለምሳሌ እነ የጀመረናቸው የግሪክ እንትኖች ከመጀመራቸው በፊት በእና አሪስቶትል ጊዜ አሪስቶትል ምን ብሎ ያስተምር ነበር በዛን ጊዜ በነበረበት ጊዜ ማለት ነው አንድ ነገር ወደ ላይ ስንወረውረው ወደ መሬት የሚወድቀው ዛሬ ግራቪቲ ማለት የመሬት ስበት መሆኑን እናቃለን ግን የዛን ጊዜ ምን ይል ነበር ኦብጀክቶች በሙሉ ለመሬት ይርን ማድረግ ማለት ወደ ከመሬት ጋር ዩናይት የምደረግ የማድረግ ዲዛይር ነበራቸው ፍላጎት ነበራቸው ይላል ያ አይደለም አንድ ነገር ዛሬም በተማርነው መሰረት ለምሳሌ አንድ ነገር የሚንቀሳቀስ ከሆነ ያ ነገር ፍሪክሽን የሚባል ነገር ከሌለው ፍሪክሽንለስ ከሆነ እና የሚያቆመው ሌላ ኮምፔል የሚያደርገው ኦብጀክት ከሌለ ወይም ሌላ የሚያቆመው ፎርስ ከሌለ ፎርኤቨር ለዘላለም እንደሄደ ይቀራል እና አሪስቶትል ግን ምንድነው የሚለው ያ ኦብጀክት ስለሚደክመው ነው የሚያቆመው እና ከእንዲህ እንዲህ አይነት ነገሮች ተነስተን ነው ወደዚህ ወደ አዮኒያ የምንለው ወይም ለዛሬው ለሞደርን ሳይንቲፊክ አፕሮች ወይም ለሳይንቲፊክ ሜተድ የሚባለው ነገር ለመድረስ የቻል ነውና እስቲ ስለ ቴልስ ኦፍ ሜሊተስ ባለፈው የአዮኒያ የመጀመሪያው ሳይንቲስት ለማየት ሞክረናል ቴልስ ሜሊተስ የተወለደው የግሪክ ግዛት ማለት ነው ወደ ባቢሎን እና ወደ ኢጂፕት ትራቨል አድርጎ ነበር ከዛ አካባቢ ነው እነዚህን አይዲያዎች ሳይንቲፊክ ኢንኳይሪ ብለን በኋላ የምናያቸውን ነገሮች ለመማር የቻለው እና የዛን ጊዜ ባቢሎን አካባቢ ምን ተብሎ ይታመን ነበር ዓለም በሙሉ ውሃ ነበር መጀመሪያ ማለት ነው መሬት የሚባል ደረቅ ነገር አልነበረም ብለው ያምኑ ነበር ባቢሎናውያን ማለት ነው ነገር ግን ማርዶክ የሚባል አምላክ አሉ ሰሌን አይነት ነገር ውሃው ላይ አነጠፈና ድርት አዋራ ነገር ነሰነሰበት ከላይ ያደረገበት ከዛ መሬት ወይም ደረቅ መሬት ተፈጠረ ይሄ እንግዲህ የዛን ጊዜ የነበረውን early attempt ወይም ሙከራ ደረቅ መሬት እና ውሃ እንዴት ተፈጠረ የሚለውን explain ለማድረግ የተደረገ ጥረት ነበር እና ባቢሎን በሄደበት ጊዜ ይሄንን ያምን ነበር ሜሊተስ ማን ነው ቴልስ ማለት ነው ነገር ግን ሲመለስ ይሄንን አይዲያ ተወና ናይል ሪቨር አካባቢ ማለት ነው እንዴት የአፈር ደለል ከውሃ አካባቢ ናይል አካባቢ ሪቨር አካባቢ እንዴት እንደሚፈጠር ካየ በኋላ ያንኛውን ማርዶክ በሚባለው የግሪክ ወይም የባቢሎኒያን አምላክ ወይም አማልክት ተፈጠረ የሚለውን ነገር አመለካከትቶ በናቹራል ሜተድ ናቹራል በሆኑ ነገሮች በኔቸር ማለት ነው እንደተፈጠሩ ለማመን ተገደደ ይላል እዚህ ጋር ምንማረው ቁም ነገር የ tells conclusion right wrong ነው የሚለውን ነገር ሳይሆን ኔቸርን ኦብዘርቭ በማድረግ እንዴት መማር እንደሚቻልና ወደ ትክክለኛ ወደ ሆነ ሳይንቲፊክ explanation እንዴት መድረስ እንደሚቻል ነው ይሄንን ነገር የተማረ ይሄንን አይነት ኦብዘርቬሽን ከባቢሎንና ከኢጂፕት tells ይዞ በመምጣቱ በኋላ ወደ ግሪክ ውስጥ ማለት ነው ለሞደርን ለሆነው አመለካከት ለምሳሌ አስትሮኖሚ ጂኦሜትሪ ምናምን ለምንላቸው ነገሮች ፈርታይል የሆነ ግራውንድ መፍጠር ቻለ እነዚህ አይነት ነገሮች ፍሎሪሽ የሚያደርጉበት የሚያብቡበትን ሁኔታ ፈጠረ ለማለት ነው እንደ ምሳሌ ያህል ከዛ በኋላ አክሳማንደር የሚባል የዚሁ የቴልስ ጓደኛ ማለት ነው the first experimental scientist ምንለው በሳይንስ ታሪክ ማለት ነው ምንድነው ያደረገው ይሄ ሰውዬ ስቲክ ወይም ዱላ አይነት ነገር መሬት ላይ በማቆም የፀሐይ ጥላ የፀሐይ ብርሃን እዚህ የቆመ ዱላ ላይ የሚፈጥረውን የጥላ ርዝመት በማየት በቀን ውስጥ ስንት ሰዓት እንደሆነ በአመት ስንተኛ ወር እንደሆነ እንዲህ የመሳሰሉት ነገሮች በትክክል
ማረጋገጥ ወይም በትክክል መስራት ይችላል ነበር ሰዓት መስራት ይችላል ነበር ማለት ነው ከፀሐይ ጥላ የፀሐይን ጥላ ስቲክ ጋር በመጠቀም ማለት ነው ከዛ በኋላ ይሄው ሰውዬ ላይፍ የተጀመረው ህይወት የሚባለው ነገር ዛሬ በሳይንሱ እንደሚታመነው ውሃ ውስጥና መድ ውስጥ ጭቃ ውስጥና ውሃ ውስጥ መፈጠሩን ያምን ነበር ነገር ግን ይሄ ነገር ትክክል መሆኑን ለመረጋገጥ ይሄ አይዲያውን 24 ሴንቸሪዎች ፈጅተውበታል ቻርልስ ዳርዊን እስኪመጣ ድረስ ማለት ስለዚህ 2400 ዓመት ፈጅተውበታል ማለት ነገር ግን የዛን ጊዜ ከ2400 በፊት ያስብ የነበረው ነገር ሳይንቲፊካሊ ትክክል መሆኑ ተረጋግጧል ማለት ነው ከዛ በኋላ ወደ ኢምፒዲክሊስ እንቀጥላለን ኢምፒዲክሊስ የግሪስ ግዛት የነበረችው ሲሲሊ ውስጥ የሚኖር ሰው ሲሆን ይሄ ሰውዬ አየር የሚባለው ነገር መኖሩን ይሄን ምን ተነፍሰው ነገር አሁን ብዙዎቻችን ስለማናየው ያለም የማይመስለው ሁኔታ የማይመስለን ጊዜ አለ አየር የሚባለው ነገር የታዩት ምን ይታያል መሻለም የሚባል ነገር አለ ነገር ግን ይሄ ሰውዬ ምንድነው ያደረገው ከብረት የተሰራ ጀበና የሚመስል ነገር ማለት ነው አንድ አፍ ብቻ ያለው ጡት ነገር የሌለው እንደ ጀበና ማለት ነው አፍ ብቻ ያለው ነገር ከታች ቂጡ ላይ በመብሳት የተለያዩ ቀዳዳዎችን እንትን በማለት አፉን የጀበናውን አፍ ማለት ነው ከላይ አፍ ነው ውሃው ውስጥ ሲያሰምጡት ውሃ ይዘው ይወጣሉ ከዛ በኋላ አፍ ነው ከተወጣ በኋላ ማለት ነው ወደ ላይ አውጥተን ከውሃው አውጥተን ማለት ነው ስንለቀው አውራጣታችንን አፉን ያፈንበትን ማለት ነው ውሃው አልወጣም ይላል ነገር ግን ከፍተን ከሆነ እታች ውሃው ውስጥ የሞላ ነው በነዛ ቀዳዳዎች ውስጥ ውሃ ይወጣል ስለዚህ የመጀመሪያው ሁኔታ ላይ ውሃው ስቲል አለ ነገር ግን እንዳይወጣ ያደረገው ነገር ምንድነው የሚለው ነገር ኤክስፕሌን ለማድረግ ይቻላል ኦኬ ባይን የማይታዩ ውሃው በዛ ቀዳዳ ውስጥ እንዳይሾልክ እንዳይወጣ የሚያደርጉ የአየር የሚባሉ ወይም የአየር ፓርቲክሎች የሚባሉ ነገሮች ኢንቪዚብል ይሆኑ ባይን የማይታዩ ነገሮች መኖር አለባቸው ብሎ ነው ይሄ አክሳማንደር የሚባለው ሶሪ ኢምፒዲክሊስ የሚባለው ሰውዬ ለመጀመሪያ ጊዜ ስለ አየር መኖር ማረጋገጥ የቻለው በኋላ ዲሞክራተስ የሚባለው የአብዱራ ተወላጅ አሁንም ግሪክ ውስጥ ማለት ነው አዮኒያ ውስጥ ከመትገኘው አንዷ ግዛት ውስጥ ማለት ነው ይሄንን ነገር ይሄንን አመለካከት ተጠቅሞ ኤክስቴንድ በማድረግ እያንዳንዱ ምናየው ነገር ባይን ምናየው ነገር ማተር ምንለው ውሃም ሶሊድም ሊኩዊድም ጋዝም ምንላቸው ነገሮች በጣም እያንዳንዳቸው ስንከፍላቸው የመጨረሻ ምንደርስባቸው ባይን ሊታዩ የማይችሉ ጥቃቅን ነገሮች አተምስ የሚባሉ ነገሮች አሉ የሚለውን አይዲያ ዴሞክራተስ የሚባለው ሰውዬ ከዚህ በመነሳት ነው ያመጣው ለማለት ነው በነገራችን ላይ ዴሞክራተስ የሚባለው ሰውዬ በአለም ላይ ወይም ዩኒቨርሱ ላይ መሬት ብቻ ሳይሆን ላርጅ ነምበር ኦፍ አዘር ወርልድስ ሌሎች ፕላኔቶች ሊኖሩ እንደሚችሉ የመጀመሪያ ማሳየት ወይም ሃይፖቴሳይዝ ማድረግ ወይም መላምት መስጠት የቻለ ሰው ነበር ሁለተኛው ይሄው ሰው ማለት ነው he was the first to understand the milky way እኛ የምንገኝበትን ወደ 200 billion stars አይን መስል ስታሮች ከዋክብት የሚገኙበት milky way የሚባለውን ነገር understand ለማድረግ የመጀመሪያው ሰው ነበር ሌሎች ወርልዶች ነበሩ ሲል ማለት ነው ሌላው ይሄው ሰውዬ he saw the deep connections between the heavens and man ማለት heavens እንል ሌሎቹ ምናያቸው ሰማይ ላይ ያሉት ፕላኔቶች ከዋክብቶች ማለታችን ነው በእምነት አካባቢ እንደሚባለው ገነት ወይም መንግስተ ሰማያት ማለት አይደለም እና he saw the deep connections between the heavens and man he said man is a microcosm ይል ነበር ማለት የሰው ልጅ ራሱ little cosmos ነው ይሄ cosmos ኮስሞሎጂ እንደምንለው የዩኒቨርሱን ማለት ነው ሰው ራሱ ሊትል ኮስሞ ነው ብሎ ያምን ነበር ስለዚህ እኛ በዩኒቨርሱ ውስጥ ምንኖር ከዩኒቨርሱ ጋር ራሱ ግንኙነት ያለን ኮኔክትድ የሆነን ቢንጎች ነን ብሎ ያምን ነበር ይሄ ሰው የተለየ ከመታወቅባቸው ነገሮች አይ ውድ ራዘር አንደርስታንድ ዋን ኮዝ ዳን ቢ ዘ ኪንግ ኦፍ ፐርሺያ ብሎ ጽፎ ነበር ማለት የዛን ጊዜ ፐርሺያ ትልቅ ግዛት የነበረች በስልጣኔ የምትታወቅ ሀገር ነበረችና የፐርሺያ ንጉስ ከመሆን በአለም ላይ አንድ ነገር የሚሆንበትን አንዲት ምስጢር አንዲት ሳይንስ ባክ እጅግ በጣም ደስተኛ ሆናለሁ የፐርሺያ ንጉስ እንኳን ከመሆን ይልቅ ብሎ ይል ነበርና እነዚህ ሊተከሱ የሚችሉ ነገሮች ናቸው ሌላኛው ዴሞክራተስ ዛሬ ዴሞክራሲ የምንለው ወርድ ከዚህ ሰው የመጣ ነው ምክንያቱም ምን ብሎ ያምን ነበር ፖቨርቲ ኢን ዴሞክራሲ ኢዝ ፋር ቤተር ዳን ዌልዝ ኢን ኤ ቲራኒ በድህነት ውስጥ የሚገኝ ዴሞክራሲ
በአምባገነን ስርዓት ውስጥ ከመገኝ ሀብታምነት እጅግ በጣም የተሻለ ነው ብሎ ያምን ነበርና ከዚህ ሰው የስም በመነሳት ነው ዲሞክራሲ የሚባለው ቃል ዛሬ የመጣውና ሌላኛው ይሄው ሰው የ the prevailing religions of his time በዛን ጊዜ የነበሩት ሃይማኖቶች እምነቶች ሁሉ ኢቪል ናቸው ሚረቡ አይደሉም በአለም ላይ ነፍስና ኢሞርታል ጋድስ የማይሞቱ አማልክት የሚባሉ ነገሮች የሉም ብሎ ያምን ነበርና ወደሚቀጥለው ከመሄድ በፊት ግርማ ጥያቄም ወይ ማስተያየት ነገር ካለ ማሽም ጨርሰን አናቀም ፕሮግራማችን ሁሉ ቀን በሄደር ነው የሚያርገው እስቲ ጎ አሄድ ያው ዲሞክራሲ የሚለው የህዝብ አስተዳደር ለማለት ነው እንግዲህ ስሙም ያ ቢሆን ያው ዲሞ which is ህዝብ ነው ክራሲ አስተዳደር መሆኑ ነው ሌላው ግን ሳይንስን በምናወራበት ጊዜ ከናሽናል ወይም ከበናንሳር አይደለም እና ያንን ትረዳለህ ነው ከናሽናሊስቲክ አንሳር አይደለም ከታሪክ አንሳር ከነበሩት ሁኔታዎች አንሳር ነው ያ ሳይንስ እንግዲህ አንዱ ባንዱ እያለ ያደገ ነው እዚህ ደረሰ ያ ለሃይማኖትም እንደዚህ ነው ላይክ አሁን የምናቃቸው ኦርጋናይዝድ ሪሊጅን ቀደም የሆኑ የነዚህ ኤዥያንስ የነሱ ይቀድማል ከክርስትናም ከሌላውም ያ የመጀመሪያው ኦልደስት ሪሊጅን የሚባለው ጃይኒዝም ይባላል ኢቭን ከአይሁድነት ከክርስትናም በፊት ጃይኒዝም የሚባለው ኤዥያ ውስጥ የነበረው እና የነ ሂንዱዝም ምናምን የሚባሉትም ነገሮች ከዛ በፊት ከክርስትና እና ከጁዳይዝምም በፊት ከአይሁድነት በፊት የነበሩ እምነቶች ናቸው ዙርስታንም ነበረ ስቲል አሁንም አለ ዙርስታን ተከታዮች አሉት እጣን ያጨሳሉ ይቀድሳሉ ብርሃንን እንደ ፈጣሪ ይወስዳሉ ልክ ቤተክርስቲያን ሰርሞኒ አይነት ተመሳሳይ ስራ ነው ያላቸው ግን በብርሃን ነው የሚያምኑት ለነገሩ ካመጣው አይቀር እነዚህ ሁሉ ነገሮች ኦርጋናይዝድ ሪሊጂዮኖች መነሻ ስፕራንግ እንዲያደርጉ የሆነበት ምክንያት ምንድነው ሰዎች ቀና ብለው ሳይሉ መብረቅ ወይም ዲዛስተር የሆነ ነገር እህል ሰብል ወይ ሰዎችን ከብቶችን የሚያጠፋ የሆነ ነገር ይመጣል እና አይዘር ከነዛ ነገሮች ለማምለጥ ወይ አማልክት ተቆጥተው ነው ብለው ለመታረቅ ጸሎትም ለማድረግ የመሳሰሉ ነገሮች እንት ለማለት ሲባል እንዲህ አይነት ነገሮች ተጀመሩ ሌላው የሰው ልጅ ሶሻል አኒማል ነው አንድ ላይ መሆን ማለት ኮምፎርት ይሰጣል እና አብዛኛው ማሱም ያደርገው ነገር ሰው ይከተላል ያን ነገር ያደርጋል እና የአክሱማልት ምሳሌ ነው አሁን አክሱማልት የተሰራው ለራማ በጊዜ ነበረው አምላክ ራማ ነበር የሚባለው እሱ ማስተዋሻ ነው የተሰራው አሁን አክሱማልት 90 ዲግሪ ነው አት ኮርነር ኦር ሌላውን ኮንቲተን ቅርብ ጊዜ ብና ይላሊበላ ቤተ ጊዮርጊስ ጣራን ኢትዮጵያን 5 አመት በያዘበት ጊዜ ያላለቀ ስራ አለ ውስጥ ይጣለን ማርቨለስ ኢንጂነሮች ሊጨርሱት አልቻሉ ያንን ላሊበላ ድሮ የሰሩትን ማለት ነው እና ያን ሳይገረመኝ እና ኢትዮጵያ ለዓለም ኮንትሪቢዩት ካደረገቻቸው ነገሮች አንዱ ማለት ነው ላሊበላ ነው ሌላው የአክሱም ያልኩንም ስነ ህንጻ ስነ ህንጻ ነው እና ላሊበላ የሚገርም ነው የአክሱሙን አሁን በእጅ ይሰራ ቢባል በአሁኑ ቴክኖሎጂ አይቻልም ግን ያን ያህል ሰው ለምን ደክሞ ሰራው ብትል በወቅቱ ለነበረው እምነት ነው ያ እና ለማንኛውም እነዚህ ሁሉንም እምነቶች አንድ አይነት የሚያደርጋቸው ነገር ምንድነው? ለምሳሌ ፀሐይ ጧት ትወጣለች ማታ ተመለሳ ትጠልቃለች። ኖርዝ አካባቢ ለሚኖሩ ሰዎች ዊንተር ሶሊስቲስ የሚባለው ጊዜ እየደረሰ ሲሄድ ፀሐይ እየወረደች ኮምፕሊትሊ እየጠፋች ትሄዳለች። ከዛ በኋላ ከሶስት ቀን በኋላ ማርች ምናምን ዲያይነት ነገር ስፕሪንግ ምናምን የሚባለው ነገር ሲጀምር ተመለሳ መውጣት ትጀምራለች ከተደበቀችበትና እንዲህ አይነት ነገሮች ሰማይ ላይ ያሉ ነገሮች ሜታፎርስ መሆን ጀመሩ ማለት የሆኑ ነገሮች ጠፍተው እንደማይቀሩ በሶላር ኢክሊፕስም በፀሐይ ግርዶሽም ከዚህ በፊት እንደተነጋገር ነው ከተከለለሽ በኋላ ፀሐይ ከጠፋሽ በኋላ ተመለሳ ትመጣለች ስለዚህ ተመልሶ መምጣት እየሞቱ ነው ብለው ያስቡ ነበር ፀሐይ እየጠፋች እየሞተች ነው እየተበላች ነው በትልልቅ የጫካ ቀበሮ በሚመስሉ ነገሮች ብለው እና ተመልሶ መምጣትን ከሞት በኋላ መነሳትን እንዲህ አይነት ተስፋዎችን ይሰጡ ስለነበሩ ነውና የብዙ ኦርጋናይዝድ ሪሊጂዮኖች መነሻ ቴም ወይም ሐሳብ ይሄን ይመስላል ተናንቀር ምን እንነሳ ከሰማይ እንትኖች ምን ናቸው ነገሮች ስለሆነ ለማንኛውም ወደ 5 ደቂቃ ነው ቀረን ስለ ፓይታጎረስ ልቀጥል እና ቆንጆ ነው ኦኬ
ከዛ በኋላ ከዲሞክራተስ በኋላ ፓይታጎረስ ኦፍ ሳሞስ አሁንም ሳሞስ የግሪክ ግዛት ነበረች። ይሄ ሰውዬ ብዙ የጁኒየር ወይም የሃይ ስኩል ተማሪዎች ፓይታጎረስ ቴረም የሚባለውን ሲሰሙ በጣም ያቁታል ወይም ዘ ሙዚክ ኦፍ ስፊርስ የሚባለውን ላይ ሰማይ ላይ ያሉት ፕላኔቶች እንደ ሙዚቃ መሳሪያዎች ሙዚቃ አይነት ነገር የሚጫወቱት ሃርመኒ ያላቸው ብሎ ያለና በእነዚህ ነገሮች የሚታወቅ ሰው ነው። ማቴማቲሻንም ነው። ፓይታጎረስ ቴረም C² = A² + B² ብለን የምንለው ለራይት አንግል ትራያንግል አፕላይ የሚያደርገው ፎርሙላ ባለቤት የሆነው ሰውዬ እና ይህ ሰው he was the first to recognize the earth is a sphere መሬት እንደ ኳስ ድቡልቡል መሆኗን ለመጀመሪያ ጊዜ ሪኮግናይዝ ማድረግ የቻለ ይህ ሰው ነበር። ምናልባት እንግዲህ ከዚህ በፊት እንደተጠቀሰው መርከቦች ከሩቅ ከሆነ ወደብ ላይ ከውቅያኖስ ላይ ሲመጡ መጀመሪያ የሚታየው የመርከቡ ማስክ ወይ ማፍንጫ ሲሆን ሌላኛው ቦዲው አይታይም ነበርና ምናልባት ይሄ መሬት ከርቭድ መሆኗን መጀመሪያ የሚታየው ርቀት ቦታ ላይ ይሄ አፍንጫ ወይ ማስክ ምን ነው ነገር መሆኑን ያን በተመለከተ ሊሆን ያንን ከግንዛቤ ውስጥ በመክተት ሊሆን ይችላል ይሄንን አመለካከት ያመጣው። ሌላኛው ይሄ ሰውዬ ያንዳንዱ ኔቸር ላይ ማቴማቲካል ሃርመኒ አለ ብሎ ያምን ነበር። ያንዳንዱ ኔቸር ላይ ይሄ የምናያቸው ነገሮች የፕላኔቶች ጉዞ፣ የጨረቃ መውጣት መግባት፣ የፀሐይ ምናምን እንዲህ የምንላቸው የብዙ ነገሮች ናቹራል ፌኖሜናን በማቴማቲክስ በሂሳብ ቀመር መገለጽ ይችላል ብሎ ያምን ነበር። እና ይሄ ሰው የሌላኛው he was the first to use the word cosmos ማለት ይሄ ኮስሞ ኮስሞሎጂ የምንለውን ዛሬ ዩኒቨርስ የሚለውን ነገር ለመግለጽ የምንጠቀምበትን ኮስሞስ የሚለውን ኦርደርድ ወርልድ ሰው ሁሉ ኬኦቲክ ነው ዓለም በተለይ መሬት ኬኦቲክ ነች ሰማይ ግን አማልክት ስላሉባቸው ወይም እንደ አማልክትም ያዩአቸው ስለነበሩ ፕላኔቶችን ሁሉ ማለት ነው ፀሐዮችን ጨረቃዎችን ሁሉ እነዛ ፕሪስቲን ቆንጆ የሆኑ ነገሮች ናቸው መሬት ግን ሜሲ የሆነች ነገር ናት ብለው ያምኑ ነበርና ይሄ ሰውዬ ኖ ዩኒቨርሱ በሙሉ ኦርደርድ ወርልድ ነው ኦርደር ያለው ነገር ነው ሃርመኒ ያለው ነገር ነው ብሎ ኮስሞስ የሚባለውን ቃል ለመጀመሪያ ጊዜ ለመጠቀም ይቻለ ይሄ ሰው ነበር። በመቀጠል ይሄው ሰው the world can be understood by pure thought ብሎ ያስብ ነበር። ከዛሬ በዛሬ ሞደርን ሳይንስ ተቀባይነት እንዳይኖረው ከሐሳቦቹ መካከል ይሄኛው ተቀባይነት አልነበረው። ምክንያቱም በማሰብ ብቻ ዝም ብሎ ሪያሊቲን ወይም ኔቸርን አንደርስታንድ ማድረግ አይቻልም። ኤክስፐሪመንት ኦብዘርቬሽን የሚባሉ ነገሮች ያስፈልጋሉ። ለዛ ነው የቀደሙት ፈላስፋዎችና አሪስቶትል ቅድም የጠቀስናቸው ሰዎች ለምሳሌ ዲዚዝ የሚባለው ነገር የሚመጣው በሽታ በሚያመጡ ተዋሲያን ሳይሆን በዴመንስ ወይም በሰይጣን ወይም በአጋንንት ነው ብሎ ያምን ነበር። እና ልክ እንዲህ አይነት ጀንክ የሆኑ አይዲያዎች ማለት ነው ዛሬ the germ theory of disease የሚባላል በሽታዎች በሙሉ በባክቴሪያ በጀርም እንደሚመጡ ማንም ሰው የሚስተው አይደለም የተረጋገጠ ነገር ነው። እና ልክ በማሰብ ብቻ አንደርስታንድ እናደርጋለን ኔቸርን ሪያሊቲን ብለን ብናስብ እንዲህ አይነት ሮንግ የሆኑ ጀንክ አይዲያዎች ሉዊዘን ሜድን ይችላል ነበርና ከሞደርን አመለካከት ተቀባይነት ከሌላቸው የፓይታጎረስ አይዲያዎች መካከል አንዱ ይሄ ነው ለማለት ነው። ዶክተር ቢ መጠየቅ ይፈቀድ? እሺ እሺ። የፓይታጎረስ ቴረም ትራያንግል 180 ዲግሪ ነው ያለው አይደል? yes በሶስት ዳይሜንሽን ግን ትራያንግል 270 ዲግሪ ሁሉም ጋር 90 ዲግሪ አለ ያን ዴስ ሊሆን ይችላል ወይ የትራያንግል 180 የውስጥ አንግል ድምሮቹ 180 ይሆናሉ የሚለው ፕሌን ላይ ሲሆን ሁለት ዳይሜንሽን ላይ ያለው ሲሆን ይሄ ኢክሊዲያን ጂኦሜትሪ ይባላል ከዚህ ውጪ ያሉት ማለት ነው ፕሌን ላይ ካልሆነ 3 ዳይሜንሽን ላይ ከሆነ ግን የውስጥ አንግሎቹ ተደምሮ